ቲኪ ቤተሰቦች ሰላም ናቸው? እግዚአብሔር ይመስገን አለሁኝ። ጊዜያችሁ የመጣሁት ስለ ስጦታ ነው። ስጦታ እንግዲህ ፍቅርን ከሚያጠናክሩ ነገሮች አንዱ ነው። በፍቅር ዓለም ስንኖር፣ አብረን ስንኖር፣ በስራ ግንኙነቶቻችን እንዲሁም በቤተሰባዊ ግንኙነቶቻችን ላይ ስጦታ ግንኙነቶቻችንን ከሚያጠናክሩ ነገሮች አንደኛው ነው ብዬ አስባለሁኝ እኔ። ስለዚህ ለፍቅረኛሽ ምን ሰጠሽው ታውቂያለሽ? እንዲሁም ለወላጆች ምን ሰጠሻቸው ታውቃለህ? ለጓደኞች፣ ለስራ ፓርትነሮች፣ ለወዳጅ ዘመዶች እንዲሁም ምን ሰጠሻቸው ታውቃለህ ወይም ምን ሰጠሻቸው ታውቂያለሽ የሚለውን ለእናንተ ትቼላችኋለሁ ማለት ነው መልሱን። በባለፈው ቪዲዮ 30 ሴቶች ለወንዶች መስጠት ያለባቸውን ስጦታ አሳይቻችኋለሁ። ያንን ስጦታ አይታችሁ በጣም እንደወደዳችሁት እና ለፍቅረኛችሁ ወይም ለቤት ዘመድ ወይም ደግሞ ለስራ ፓርትነራችሁ ገዝታችሁ ሰጣችሁት እንደተወደደላችሁ ተስፋ አደርጋለሁ። እዚህኛው ቪዲዮ ደግሞ ይዤላችሁ የመጣሁት ወንዶች በደግሞ ወንዶች ለሴት ልጅ ምን መስጠት አለባችሁ የሚለው ነው እና ሴት ልጅ በጣም ስጦታ ትወዳለች እኔንም ጨምሮ። ግን ያው የስጦታ አይነት ይወስነዋል አይደለም። ማንኛውንም ስጦታ እንግዲህ በራሳችሁ ልክ በአቅማችሁ ልክ ፍቅራችሁን የምትገልጹበት መውደዳችሁን፣ አክብሮታችሁን፣ አድናቆታችሁን የምትገልጹበትን ነገር ለምትወዱት ሰው ትሰጣላችሁ። እኔም እንግዲህ ምርጥ ናቸው ብያልኳቸውን እንደ ሴትነቴ ሴት ልጅ ትወዳቸዋለች ብያሰብኩት 30 ለሴት ልጅ መስጠት የሚገባህን ስጦታ ይዤ መጥቻለሁኝ። ማንም ወንድ ይህን ቪዲዮ ሳያይ ለፍቅረኛው፣ ለጓደኛው፣ ለሴት ቤስት ፍሬንዱ እንዲሁም ለሌላው ለወዳጅ ዘመዱ ስጦታ ገዝቶ እንደማይሰጥ ተስፋ አደርጋለሁኝ። አሁን ወደ ቪዲዮ እንሄዳለን። ቪዲዮ የመጨረሻ ተከታተሉ። አመሰግናለሁ፣ ወዳችኋለሁ።
ለቻናሌ አዲስ ሆናችሁ በሙሉ ሰብስክራይብ እንድታረጉኝ ጋብዛችኋለሁ። እንዲሁም በየጊዜው የሚሰራቸው ቪዲዮዎች እንዲደርሷችሁ ኖቲፊኬሽን በተን ተጫኑ። ጊዜ ቪዲዮዎች እንዲደርሷችኋል ማለት ነው። ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንደማትረሱ ተስፋ አደርጋለሁ። 14